ያላችሁ ሰዎች ካላችሁ ወደኋላ ያሰበ ወይ ትላንት እንዲባላረኩኝ ኖሮ ምናምን የሚል ድመት ያለ ይመስላችሁ? በሰላም ቆኖ የሚኖር አያስቀኑም ድመቶች? ለጥ እኛ ወደኋላ እንድናይኮ የተፈቀደልንና በዛ መሰረት ተስተካክለን የተፈጠርነው ለምን ይመስላችኋል? የኋላ የኋላኛው ነው ትላንቱ ወደ ዛሬ ደግሞ አንድ ወይ መጥፎ ከሆነ እንዳደግመው ጥሩ ከሆነ እንድናሻሽል አንደርስታንድ አረካችሁ? እኛ ግን ብዙ ጊዜ እናደርገው ምንድነው? እኔ ትላንትም እንደዛ ዛሬም እንደይ በቃ እኔ ማረባል ግን ትላንቱን አይቶ ሰው ምን አይነት ምርጫ አለው? ሁለት ምርጫ አለ። ውሳኔ መወሰን ይችላል። ከዚህ የተሻለ ነገር ማድረግ አለብኝ ብሎ መወሰን ይችላል። እኔማ ይሄ አይገባኝም ብሎ መወሰን ይችላል። እኛ ግን ሁሉ ጊዜ የምናስበው ምንድነው? የኋላ ህይወታችንን አይተን ወይ ክራይ ያ ማይንድፉሊ እያንዳንዱ what happens yesterday is happen without judgment accept ልትቀይረው አትችልማ ሪዋይንድ በተን ይጄን የተቀመ የተወለድኩት የሚል ሰው ካለ እጁን ያውጣና በቃ ነዚ ፌንት ላርክ there is no rewind button forward ነው የምንሄደው ወደፊት ነው ወደፊት ስንሄድ የኋለኛው እንደ ሪፈረንስ ካልተጠቀምንበት በስተቀር no use already dead it's just a reference reference ስናረጋው ደግሞ to our benefit and our life and to the community positively እንድንጠቀመው የሚያደርገን mindfulness ነው mindful ያልሆነ ሰው always ምንድነው የሚሆነው እስቲ ጥሩ የኢትዮጵያ ምንድነው የአማርኛ ቃል ስጡኝ selfish ለሚል ስግብግብ ማለት ጎሽ ስግ ማን ነው ስግብግብ ያለው የሚቀጥለው አንተ በስግብግብና በኔና በኔ ብቻ ህይወት እንድንኖር ያደርገናል። ህይወት ግን የተሰራው አንድ ነው አለ። እኔና ወንድሜ ማን ነው ስሙ ወንድሜ? አዎ እኔና አዮብ እዛና እዚህ ያለን ይመስለናል በዲስታንስ ግን ህይወት ግን አንድ ነው ለኔም ለአዮብ። የአዮብ በህይወት መኖር ለኔ ያስፈልገኛል። ኢማጂን ቤት ያለውን ቤተሰባችሁን ቆጥራችሁ ለኔ ህይወትማ የኔ ቤተሰብ ወሳኝ ነው የምትሉ ሰዎች ተበልታችኋል። እነሱ ኦፍ ኮርስ ያስፈልጋሉ። እነሱ ብቻ አይደለም ኢዮብም ያስፈልጋችኋል። እናንተ ቤተሰብ እዚህም ያላችሁ እዛም በኩል ያላችሁ የኢዮብ በሰላም መኖር በዚህ ዓለም ላይ ለእናንተ ያስፈልጋችሁ። የኢዮብ ብቻ አይደለም anyone in the world በህይወት ያለ የሰው ልጅ መኖር ለህይወት መከተል አስፈልጊ ነው። ምክንያቱም አንድ ነገር ነው አምንጋር አንድ ህይወት ነው ምንጋር ዓለም ምክንያት አልተፈጠረማ። ይሄ የፈጠረን ኃይልና ፈጣሪኮ ሁሉ ነገር እንዲያመቻችቶና አስተካክሎ ነው የፈጠረ። ማይንድፉሊ እሱን አንደርስታንድ ማድረግ ካልቻላችሁ ግን ህይወት በኪሳራ ውስጥ ይቆያል። እሱን ተውት ኢዮብን አንተውን ለምሳሌ ኢዮብን ትታችሁት ጁፒተር የሚባል ፕላኔት አለ። ጁፒተር እዛ ያለበት ቦታ በመኖሩ ምክንያት ጨረቃ ደግሞ ምህዋሯን ጠብቃ ተሽከረከራለች። ጁፒተር የሚባለው እዛ አቀበጣም ሩቅ እኮ ነው። ጨረቃ በመኖሩ ምክንያት እኛ ጋር ደግሞ ክረምትና በጋ አለ። ሲዝን ይፈራረቃል። ምንም ህይወት የሌለው ነገር ነው አይደል? ያውን ያወራን ያለ ነው ጉዝ ህይወት የሌለው ነገር። ሲዝን በመፈራረቁ ምክንያት መሬት ደግሞ አይበቅልም። እንበላለን ካልበላን እንኖራለን። ይሄ ግውዝ ነገር ለኔ ህይወት ያስፈልገ እንዴት ነው ይው ማያስፈልገው? እንዴት ነው እኛ ቤት ያሉትን ሰዎች ብቻ እህቴና ወንድሜ ብለን ይውብን እህቴ ነው ወንድሜ ነው ማንለው? ከዛ በኋላ ምንድነው ስግብግብ ማለቴ? ስግብግብ የሆነ ህይወት ምን ኖርበት ምክንያት ፍጥረታችንንና ተፈጥሯችንን ባለመረዳት ጀጅመንታል በመሆን ህይወታችንን ስለምናሳልፍ so we have to say enough is enough ይበቃል። ይሄማ የኔ ማንነት አይደለም። ሰበር ዜናም የተዘጋው ዶሴ ምናምን አያስፈልገኝም። የኔ ህይወት ወደዚህ ነው ብለን ውስን ማድረግ ያስፈልገናል። so it's a kind of mental exercise for the mind as much as you go gym to build your body. So gym hido
ለጡንቻው ለጤናዬ ያለ ስፖርት እንደሚሰራ ሁሉ ሆን ብሎ ራስን ማሰብ አካባቢን ማየት ደግሞ የአምሮ ጂም ነው ማለት ነው። አንደርስታንድ አደረጋችሁኛል? ስፖርት የማይሰራ ሰው ሌዚ ይሆናል፣ ለበሽታ ትጋለጣለህ፣ ምናምን ትዝላለህ፣ በቀላሉ ቶሎ ቶሎ ይደክምሃል፣ ላይፍ ሚዘረብል ይሆንብሃል ወዘተ ይባላል አይደል? ልክ ነው። እንደዛ ማይንድፉል ካልሆነ ደግሞ አእምሯችንም በተመሳሳይ ዳውንግሬድ ይሆን ይመጣል። ሶ ቮልቴጁን ከፍ ማድረግ ያስፈልጋል ማለት ነው። በመንድነው ሆን ብለን ስለራሳችን ተስሩ ሜካኒዝም ማሰብ ማለት ነው። እሱም በመናረግ ጊዜ ፖዚቲቭሊ እያንዳንዷን የሰውነታችንን ኬሚካል ሪአክሽን በማወቅ ትርጉም በመስጠት ወደፊት መሄድ። ብዙ ጊዜ እኮ ምን ፈልገውን ነገር ምናጣው ጀጅመንታል ስለሆነ ነው። ተቀጥሮ በግልና በመንግስት ድርጅት የሚሰራ ሰው ስትጃችሁ ነው አጥሩ። ጎሽ ሲቪ ያስገብታችሁ ነው አይደል የተቀጠራችሁት? ሲቪ ብዙ ጊዜ ሰው ሲቪ ላይ ያስገባ ሲሄድ ምን ይያለ ነው የሚሄደው? ያው መቼም ዘመድ ምናምን ቀጥረውበታል እንደውዝም የድል ይልሞክር የግልሙን የመንግስት መስራ ቤት ቤተ ዘመድ ከሌለ እኮ አይሆንም አይረባ ማይች አይቀጥሩንም እሺ አይሉንም ይያሉ ነው የሚሄደው። ብዙ ጊዜ ላይፋችንን በሙሉ እንደዛ ያያረግን ነው ዲተርማይን እናደርገው። ለኛ የሚገባን ነገር እኛ ማድረግ ብቻ ነው የሚያስፈልገው። ይሄን ምንልበት ምክንያት ምንድነው? ውስጣችን የተቀመጠ ፍርሃትና ጥርጣሬ በብዛትና በብዛት ስላለ ፍርሃትና ጥርጣሬ የምናስወግድበት መንገድ ደግሞ without any judgment አንድ ሰው የለም አይሆንም አይቻልም አልሰጥም ቢልህ ምን ትሆናለህ? ምን ትሆኛለሽ? ምን ይቀነሳል ከኛ ላይ ከተፈጠረው ከህይወት ላይ? ምንም እኮ ነው የማይቀነሰው። እኛ ግን we take it seriously በትደን 60 ሺህ ሴል እንገላለን በብስጭት ጠረጴዛ ያደበደ እንደገና ሱን ሪጁቪኔት ለማድረግ a lot of energy and process ይፈልጋል ሰውነታችን። ሌዚ ይሆነ እንደዳል እንደዛ እንዳትሆኑ ትፈልጉ እንደሆነ you need to understand how to process things in your mind ይደረግልሽ ይቅርታ እቺን ክፈትል so